በረከት እንቀበል እስቲ እጆቻችሁን ዘርጉ መጽሐፍ እንደሚናገር በቃ ይሄ እጆቻችሁ በኢየሱስ ስም ቤታችሁን ኑሮችሁን ትዳራችሁን ቤተሰቦቻችሁን ሌሎችን ሰዎች የሚባርክ በረከት በእጃችሁ ስላለ ይህም በረከት በማውጣት እግዚአብሔር ይባርካችሁ በዚህ በረከት በመጠቀም እግዚአብሔር ይባርካችሁ የበረከት አምላክ በነገር ሁሉ ከእናንተ ጋር ይሁንላችሁ ሰጪዎች እንጂ ተቀባዮች አያርጋችሁ ዘራችሁ ይባረክ በኢየሱስ ስም ባርኪያችኋለሁ አሜን መጽሐፍ ቅዱስ ያዝን ሰዎች የምሳሌ መጽሐፍ እናወጣና ምራፍ አንድ እናወጣና ከ23 ቁጥር ጀምሮ ያለውን ቃል አንብቤ ዛሬ የምናገርበት ርዕስ አሁናዊ የውጥረቶቻችን ምክንያቶች የሚል ነው ማይለወጠው ለዋጭ በማይለወጠው ለዋጭ ማለት ቤት ነው ብለናል በቤት ውስጥ ያለው ውጥረት ጌት መጣ የሚለው አሁናዊ አሁን ያለው ውጥረት በከተማ ላይ በሀገር ላይ በቤተክርስቲያን ላይ እንዲሁም በብዙ ትዳሮች ላይ ያለ ውጥረት ከየት እንደሚመነጭ እንነጋገራለን ግን ለመግቢያ ይህንን ጥቅስ አነባለሁ ምሳሌ ምራፍ 1 ንድ ቁጥር 23 ወደ ዘለፋ የተመለሱ እነሆ መንፈሴን አፈስላችኋለሁ ቃሌን አስተምራችኋለሁ እንደ ዘለፋችሁ ወደ እኔኑ ስትመጡ ወደ እኔ ደግሞ እኔ መንፈሴን አፈስላችኋለሁ ከዛ ደግሞ ቃሌን ምን አረጋችኋለሁ አስተምራችኋለሁ በጠራው ጊዜ ግን እንቢ ስላላችሁ እጄም በዘረጋው ጊዜ ማንም ስላላስተዋለ ምክሬን ሁሉ ግን ቸል ስላላችሁ ዘለባይንም ስላልፈቀዳችሁ እኔም ስለዚህ በጥፋታችሁ ስቃለሁ ጥፋታችሁ በመጣ ጊዜ አላግጥባችኋለሁ ድንጋጤ እንደ ጎርፍ በደረሰባችሁ ጊዜ ጥፋታችሁም እንዳውሉ ንፋስ በመጣባችሁ ጊዜ ጭንቅና መከራ በወረደባቸው ጊዜ በዚያን ጊዜ ይጠሩኛል እኔ ግን አልመልስም ተግተው ይሹኛል ነገር ግን አያገኙኝም እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና ምክሬን አልፈቀዱምና ዘለፋይን ሁሉ እንቀዋልና ስለዚህ የመንገዳቸውን ፍሬ ይበላሉ ከራሳቸው ምክር ይጠግባሉ አላዋቂዎችን ከጥበብ መራቅ ይገላቸዋል ሰነፎችንም ችልተኛ መሆን ያጠፋቸዋልና የሚሰማኝ ግን በርጋታ ይቀመጣል ከመከራ ስጋት ምን ይላል ያርፋል ይላል ይሄ የእግዚአብሔር ቃል እኔ ባነበብኩት ቁጥር በጣም እንፈራዋለሁ በጣም እንደነቅበታለሁ የሚፈልገው ነገር ምንድነው? ነው እንደዘለፋችሁ ፍቀዱልኝ አሁን አሁን ያለው ችግር ምንድ ነው ሰው መዘለፍ አይፈልግም ሰው መገሰጽ አይፈልግም ሰው እውቀት አይፈልግም ሰው መማር አይፈልግም ሰው መመከር አይፈልግም ሰው እውቀትን ካስትለው እውቀትን ሚ ይላል ከዚህ አሁን ካለው ሁኔታ ጋር በጣም ማች ያደርግ ከመንፈሴ አፈስላችኋለሁ መንፈሴ ነው ቃሉን ቃል ሲነገር እንዲገባቸው ያድረግ የሚችለው መንፈሴን አፈሳለሁ ቃሌን አስተምራችኋለሁ ምክሬን ለግሳችኋለሁ እውቀቴን እሰጣችኋለሁ ኖ እኛ በገዛ ምክራችን ነው የምንጠግበው የራሳችን እውቀት ነው የምንፈልገው እውቀትን አልፈልግም ምክርን አልፈልግም ተግሳጽን አልፈልግም ዘለፋን አልፈልግም ትምህርትን አልፈልግም ጥበብን አልፈልግም ካሉ ከዛ ደግሞ በኋላ ጥበብን እንቢ ብለው ቢሄዱና ችግር ውስጥ ሲወድቁ እኔን ባለመስማት የሚመጣ ችግር አለ እኔን ባለማዳመጥ የሚመጣ ጦስ አለ ይላል እግዚአብሔር ምክሬንም ቢ በማለት ዘለፋይን ችላ በማለት የሚመጣ ጥፋት አለ የዛን ጊዜ ይሹኛል ግን ምን ያደርጉኝ አገኙ ጅብ ከሄደ አይነት ይሆናል የብዙ ሰዎች ችግር በጊዜው መስማት ያለባቸውን ነገር መስማት አይችሉም ካለፈ በኋላ ቆጫቸዋል ቅርብ ጊዜ አንድናት ሸራተን አግኝታኝ ኦረዲ ስድብ በሉት ተናገረችኝ በጣም ነው ማዝ ነው ምናምን ብላ ብዙ ነገር አለችኝ ምን አረግኩ የኔ መቤት እኔ አላውቅሽም ምንድን በደሌ ያጠፋውት ነገር ምንድነው ስላት እኔ ከፈታው በኋላ መተህ አለች እንዴ ማለት ገረመኝ እና እኔ ሳልፈታ ብትመጣ ምን አለበት እኔ ከፈታው በኋላ መተህ ታቃጥለኛለ ባየው ቁጥር እናደዳለሁ አለች ይሄን ነገር እኔ ቀድሜ ባቀው ኖሮ እያችሁ ለካ ሰው ካለፈበት በኋላ ምንም ማድረግ የማይችልበት ነገር ውስጥ ራሱን ሊያገኝ ይችላል እኔ ደንግጬ ነበር እና ቃሌን አስተምራችኋለሁ እኔ ቃሌን ላስተምራችሁ ተግሳጼን ተቀበሉ ዘለፋዬን ተቀበሉ እውቀቴን ተቀበሉ ትምህርቴን ተቀበሉ እምቢ ካሉ ግን ከዛ በኋላ ዘለፋዬን ስላልፈቀዱ እውቀቴን ስለጠሉ የዛን ጊዜ ድንጋጤ ይመጣባቸዋል መዓት ይመጣባቸዋል እንደ ጎርፍ ነው ይመጣው ድንገት ሲመጣ የዛን ጊዜ ይሹኛል ግን አያገኙኝም ተግተው ይፈልጉኛል አላግጥባቸዋለሁ ጭራሽ እስቅባቸዋለሁ ብሎ ቁጭ እዚህ ጋር ቆሜ የማይለወጠው ለዋጭ ብዬ ሳወራ ለምን መሰላችሁ እንዳይሳቅባችሁ እግዚአብሔር ቀርቦ ሳለ ጥሩት ክፉ ሰው መንገዱን በደለኛ ማሳቡን ይተው ወደ አምላካችን ይመለስ የሚለው ስለዚህ እግዚአብሔር አምላክ ዛሬ እዚህ ቦታ ላይ ቆሜ የማወራው ነገር ይጠቅማቸዋል ዛሬ ላይ የሆናችሁ ነጋችሁን አትርፉ አሁን ወቅታዊ ውጥረት በየቤቱ አለ ለምንድን ነው እንደዚህ የሆነት እውቀትን ጠልተዋል እውቀትን ጠልተዋል ይላል ቁጥር 28 ላይ ይጠሩኛል ከዛ ቁጥር 29 እውቀትን ጠልተዋል እግዚአብሔርን መፍራት አልመረጡ ምክሬን አልፈቀዱም እግዚአብሔር እውቀት አለው እግዚአብሔር ምክር አለው በልዩ ልዩ አይነት መንገድ እግዚአብሔር ይመክራል አደራረጉ መንገዱ ብዙ ነው ሰዎችን የሚያሰለጥንበት ሰዎችን የሚያስተምርበት ሰዎችን ጥሩ እንዲሆኑ ሰዎች የተሻለ እንዲሆኑ የሚያደርግበት መንገድ ብዙ ነው ግን እሱን ትተው ምክራቸውን ከገዛ ምክራቸው እውቀትን ጠልተዋልና ምክርን አልፈቀዱምና የመንገዳቸውን ፍሬ ይበላሉ አለ ወገኖቼ የመንገዳችሁን ፍሬ የተባለ መጽሐፍ አትሳቱ እግዚአብሔር አይዘበትበትም ሰው የዘራውን ያንኑ ምን ያደረጋል ያጭዳል አሁናዊ ውጥረት አለ በየቤቱ ከባድ ውጥረት አለ በየቤቱ ውጥረት አለ በየተቋሙ ውጥረት አለ በሀገሩ ላይ ውጥ ያለ ነገር ከፍተኛ የሆነ ውጥረት አለ ስለዚህ አሁናዊ ውጥረት እኔ ያልተበላ ነገር እንደማላክ ነገር ያቸዋለሁ እያወራ ያለሁት ስለማይለወጠው ለዋጭ ነው ስለ ቤት ነው በዚህ ሁለተኛው ሽፍት የሌላ ሌላ ነገር አንሰራም ቤተሰብ እናነሳለን ማህበራዊ ጉዳይ እናነሳለን ማህበራዊ ጉዳይ እናነሳለን የሚጠቅም የማይለወጡ እግዚአብሔር ያስቀመጣቸው መሰረታዊ የሆኑ መረሆችን እናነሳለን ስለዚህ አሁናዊ ችግሮች ምንድን ናቸው ከተባለ በባልና ሚስቶች መካከል ያለ አሁን ትልቁ ችግር ቁጭ ብዬ ነገር ያቸዋለሁ እዚህ ጋር የመጣውን በሙሉ ከቢሮ ማገኘውን ነው ማቴሪያሉ አንደኛው ችግር ምንድን ነው ካላችሁኝ ባልም ሚስትም ከፍተኛ የሆነ ቻት ያደርጋሉ በየቤቱ ውጥረት የፈጠረው እሱ ተደብቆ ቻት ማድረግ ቤቶችን በጣም ስጋት ውስጥ የከተተ ውጥረት ውስጥ የከተተ ፍርሃት ውስጥ የከተተ ቻት ያደርጋሉ ከሆነ አሰራዮቻቸው ጋራ ከጓደኞቻቸው ጋራ ከኤክሶቻቸው ጋራ ከአሰልጣኞቻቸው ጋራ ከተለያዩ ሰዎች ጋራ ተደብቀው ቻት ያደርጋሉ ያ ቻት ቤት ላይ ውጥረት ፈጥሯል ላይ ውጥረት ፈጥሯል ሚስት ላይ ውጥረት ፈጥረዋል ጭንቀት ፈጥሯል ማን ነው እንደዚህ የሚያስቃት እያለ ነው አንዳንዶች ደግሞ ቤት ውስጥ ራሱ ቁጭላቸው እየሳቃችሉ ቻት የምታደርጉት እየኮረኮራችሁ ነው የመስለው ሰውየው ውጥረት ፈጥሯል ከፍተኛ የሆነ ውጥረት ምድን ነው ምን ብሏት ነው ምን ብላው ነው የሚል ውጥረት አለ የእናንተ ቤት ውጥረት ምንድን ነው ቤቶችን እያስጨነቀ እያስማጣ ያለ በሞባይል የሚደረጉ ቻቶች ይሄን ቆሮንጦስ ውስጥ አታገኘውም ዮሐንስ ወንጌል ውስጥ አታገኘሁ የምታገኘው ቤትህ ነው እናንተ ቤት ነው ያለው እግዚአብሔርን ስሙት ብትሰሙት በጣም አሪፍ ነው ጭቅጭቆች እየፈጠረ ያለ ቤት ውስጥ ማን ምንድን ነው ምናምን እንደ ድሮ ምናምን በዶሮ በገብስማ ዶሮ በቂጣ የሚሰራ መንፈስ የለ ተቀይሮ ድሮ መንፈስ ምናምን ተብሎ ሾሽላ ተጣለብኝ ገብስማ ዶሮ ቂጣ ቡኒ ቂጣ ቆሎ አስረው ጣሉብኝ ካምጥቶ በሬሌ ጣሉብኝ ምናምን አሁን የለም እንደሱ የለም የለም አሁን ደሱ የለም አሁን ያለው ቻት የተጣለባችሁ ቻታል አለ ቤታችሁ ውስጥ ያለ ቻት ቤታችሁን ሊያፈርሰው የሚችል ቻታለ ስጋት ቤት ውስጥ የፈጠረ ውጥረት የፈጠረ በባልና ሚስት መካከል ከፍተኛ ውጥረት የአእምሮ ጭንቀት የፈጠረ አንዳንዶች ከኤክሶቻቸው ጋራ ከድሮ ጓደኞቻቸው ጋራ ከአቆሙት ሰዎች ጋር አግብተው እንዴት ነው ትዳር ተመቸ ምን ይባባላሉ ውጥረት ፈጥሯል ማናት ኤክሴ ናት ዝም ብለ አስበው ኤክሴ ብለ ስለ ኤክሴ ቤት ላለችው ስታወራ የሚፈጥረው ውጥረት ተደብቆ የሚደረጉ ቻቶች እነሱ ውጥረት ፈጥረዋል ስለዚህ ምንድን ነው የሚደረገው ይህን ውጥረት እንዴት ነው የምናስተካክለው ምክር በመስማት ተዉ ተዉ ኢየሱስ ያድናል አሜን የዘላለም ህይወት በክርስቶስ ኢየሱስ የመስቀል ስራ አግኝታቸዋል? ነፃ ወታቸዋል ኢየሱስ ዋጋችሁን ከፍሎላችኋል በመሬት ላይ ስትኖሩ ቤታችሁ በሰላም መምራት ከፈለጋችሁ ኑሯችሁ በሰላም መምራት ከፈለጋችሁ ተዳራችሁ በሰላም መምራት ከፈለጋችሁ ቤታችሁ ውስጥ ውጥረት የፈጠረውን ይሄ አልባሌ ነገር አጉል ሙድ መስሏቸሁ ያዛችኋቸውን ነገሮች ተዉ ይሄ ምክር ይባላል ምክሬን ስላልፈቀዱ ድንጋጤን ደጎርፍ ማት ድቀቱ ይመጣባቸው የዛን ጊዜ ይፈልጉኛል አያገኙ ዛሬ ሬድ ፍላግ እያያችሁ ያላችሁ ቤታችሁ እየተናወጠባችሁ ያላችሁ ቤታችሁ የተወጠረባችሁ በዚህ ምክንያት እየተነጋገራችሁ ያላችሁ ባልና ሚስቶች ውጥረት ቤታችሁ ውስጥ እየፈጠራችሁ ከኤክሶቻችሁ ጋር ቻት ብታደረጉ ከተለያዩ የስራ ባልደረቦቻችሁ ጋር ከተቃራኒ ፆታ ጋር ቻት ብታደርጉ ተደብቃችሁ የምታደርጓቸው ነገሮች ቤታችሁ ላይ ኑሯችሁ ላይ ትዳራችሁ ላይ የፈጠረውን ውጥረት አሁኑን ሰምታችሁ የማታስተካከሉት ከሆነ ይሄ ምክር ይካላችሁ የመንገዳችሁን ፍሬ ትበላላችሁ ዱብዳ አይደለም የውሳኔያችሁ ውጤት ነው እሱ ቤተክርስቲያን መታችሁ ተመከሩ ይሄ ዋንቷን የሚመከር ምክር ነው በጀማና በማስ እየመከርኩ ያለሁት ውጥረት በየቤቱ ፈጥሯል ምን ቻት ምን ኤክስ ምን ተቃራኒ ፆታ ተደብቀን የምናደረጋቸው ሞዳሞዶች እየፈጠሩ ያሉት ችግር አለ ይህን ችግር ለማስወገድ ምን ይምጣ መገለጥ ላምጣ አንድ ሴት አለች ቻት የምታደረግ ይልበል አይባልም ይሄ በጀማ የወደቅንበት ጉዳይ ስለሆነ በጀማ ውጥረት የፈጠረ ጉዳይ ስለሆነ የብዙ ሰዎችን ቤት እያወከ ያለ ነገር ስለሆነ ሰላም እያሳጣ ያለ ነገር ስለሆነ ቤተሰብ እየተረበሸ ያለበት ጉዳይ ስለሆነ አስቡበት ስለዚህ ግንኙነት ውስጥ ውጥረት ሲፈጠር ችግሮች ሲፈጠሩ ባልም ሚስትም የምታደርጓቸውን የተለያዩ ግንኙነቶች ከሰዎች ጋር ያላችሁን ጉዳዮች እንደገና ቆም በሉና ከልሱት አስተካክሉት ውጥረቱን እያያችሁ የምትቀጥሉ ከሆነ የተወጠረ ነገር መፈንዳቱ አይቀር የፈነንዳዳው አትይዙት ፍሬ ነው የምትበሉት የመንገዳችሁን ፍሬ ትበላላችሁ የሚሰማኝ ቢኖር ግን በእርጋታ ይቀመጣል ከመከራ ደግሞ ምን ስጋት ያርፋል ራስህንም ቤተሰብህንም ልጆችህንም ከመከራ ትታደጋለ እግዚአብሔርን ስማው እግዚአብሔር የሚናገረው ወቅታዊ በሆኑ ጉዳዮች ላይ ይናገራል አሁናዊ ጉዳዮች ላይ ይናገራል ብዙ ክርስቲያንን የሚል ጴንጤ ይሄ ወንጌል አይመስለውም። መሬ ላይ ስትኖሩ ወንጌላችሁ ፍሬ እንዲያፈራ አካሄዳችሁ መስተካከላለበት መስተካከላለበት እዛም እዛም የጣላችሁ ምጣድ ቆመ ብሉና ከልሱ ቤታችሁ የትኛው ነው ትዳራችሁ የትኛው ነው ሚስታችሁ የትኛዋ ናት ባላችሁ የትኛው ነው ኑሯችሁ የትኛው ነው ጓዳችሁ የትኛው ነው ምን እያረጋችሁ ቆም በሉና ፈትሹ መከለስ አለበት ጓደኛነታችን እንደገና ቼክ ይደረጋል? በምን ላይ ነው እየሄደ ያለ ቻታ ቼክ ይደረግ በምን ላይ ነው እያካሄድ ነው ጨዋታዎቻችን ሁሉ ቼክ መ ተብሎ ቼክ ንድ ባላንስ እንስራ ለምን ካላችሁ ከመከራ ስጋት ማረፍ ከፈለጋችሁ ነገ ቤታችሁ ከአደጋ እንዲድንከ ነገ ምንም አያድንላችሁም ስሙኝ የሚያድንላችሁ ትምህርት ነው እውቀት ነው ምክር ነው ውሳኔ ነው ይሄንን ምክር ቢብትሉ ብትሉ ይሄንን ማስተዋል ቢብትሉ ብትሉ እግዚአብሔር ሐሳብና እግዚአብሔር ቤትህ መጥቶ በአማርኛ በቋንቋ አሁን ባለህበት ወቅታዊ ሁኔታ ያወራል ቸላ ብትል እመነኝ ከመከራ ስጋት አትድንም መጽሐፍ የሚሰማኝ ቢኖር ከመከራ ስጋት ያርፋል የሚሰማኝ ነው ያሉ ስሙ ስሙ ስለዚህ ማንኛውም የተቃራኒ ፆታ ግንኙነታችን እንዲቀጥል ካስፈለገ ምናልባት ጤነኛው ግንኙነት እንዲቀጥል በሁለት ፈተናዎች ማለፍ አለበት ሁለት ፈተናዎች አሉ የትኛውም ጓደኝነት አንዳንድ ሰዎች ንጹህ የሆነ ጓደኝነትን ይዘው የሚፈረው አሉ የሆነ ጤናማ የሆነ ነገር ይዘን ከጨርሶ ከተቃራኒ ፆታ ጋር አትነጋገሩ የተባለ የሚመስላቸው ሰዎች አሉ እኔ ቅርብ ቀን ኤልሳ ሰፋ ፕሮግራም ላይ አውርች ያለው በደዚ አይነት ጉዳይ ላይ እና ብዙ ሰው አይገባው እና ታዲያ ሰው ሰላማት በሉ ነው እንዴ ከሰው ጋር ጫት ገናኙ ነው በሁለት መንገድ ፈተናዎችን ማለፍ አለበት ግንኙነታችን አንደኛ የትኛውም የተቀራኒ ጾታ ጓደኝነታችን የተዳራ ጋራችንን ፈቃድ ማግኘት አለበት ፈቃደኛ ካልሆነች አቁም ፈቃደኛ ካልሆነ ማቆም የሚያልፈው ፈተና አንደኛው ይህን ፈተና ያላለፈ የትኛውም ተቃራኒ ፆታ ጓደኝነት ፈንጂ ነው በሰዓቱ ውጤትሽን ይሰጥሻል። ስለዚህ የትኛውን ጓደኝነት የትዳር አጋራችንን ፈቃደኝነት ማግኘት ማለፍ አለበት አንደኛ ሁለተኛ የእኛን ጤናማ የሆነ ስሜት መኖሩን እርግጠኛ መሆን አለብን ከዛ ተቃራኒ ጾታ ጋር ያለን ጓደኝነት ይሁን ግንኙነት ያለን ጤናማ የሆነ ኮሚኒኬሽን የእኛ ስሜትን ቼክ እናደርገው ሌላ ነገር አለመኖሩ አሁን ለዚህ መገለጥ አይደለም ይመጣው ለዚህ ዘይት አይደለም የሆነ የሆነች አለሽ ምናምን አለ የራስ ስሜት ጤናማ መሆኑን ቼክ አድርጉ ከምታወሩት ሰው ጋር ምንም የተደበቀ ሂድን የሆነ አጀንዳ ሂድን የሆነ ማይታይ ስሜት የተበላሸ እሳቤ ካለ እሱን ማለፍ አለበት የትዳር አጋራችሁን ፈቃድ ካላገኘ የትኛውም ጓደኝነት መቆም ነው ያለበት የትዳር አጋሮቻችን ራይት ካላገኘ የትዳር አጋሮቻችን ፈቃድ ካላገኘ ፈቃድ የሌለው መኪና ልታሽከሩ ያላችሁት እሱ የሚያመጣው አደጋ ብዙ ስለዚህ ቼክ ቼክ ስሜታችሁን ቼክ ከጓደኝነት ያለፈ የዘለለ ሌላም ስሜታችን የሚያነቃንቅ ነገር ካለ ፖዝ አርጉ የትዳር አጋራችሁን ፈቃድ ፈልጉ ቼክ አርጉ የራሳችሁ ስሜት ጤነኛ መሆኑን ቼክ በነዚህ ሁለት ፈተናዎች ያላለፈ የትኛውም የሴትና የወንድ ጓደኝነት አሁን ውጥረት ምንድን ነው እየፈጠረ ያለው በየቤቱ ያለው ችግር ምንድን ነው ፓስወርድ አይደል ውጥረት የፈጠረው ምንድን ነው ድህብ ቁሽ አይደል ጋር ያለ ግንኙነት አይደል ሌላ ነው ወይ ቤቶችን እያወካ ያለው ሌላ ምን መጣ የትኛው ዘንዶ ዘንድ ሆኖ መሬት ለመሬት መቶ ቤታችሁ የረበሽው ቤታችሁ ውስጥ ያለውን ውጥረት ማስተንፈስ ከፈለጋችሁ ዛሬ ቆም በሉና ይሄን ውጥረት ቤታችሁ ላይ የፈጠረውን በሽታ አስተንፈሱት? አስተካክሉ መቆም ያለበትን ነገር አቁሙ መስተካከል ያለበትን ነገር አስተካክሉ ለምን ካላችሁ በውጠት ጊዜ የምንሰጠው ምላሽ በተወጠረ ጊዜ የምናደርጋቸው ነገሮች ቤታችንን ወይ ያሳድጉታል ወይ አፈርድሜ ነው የሚያገቡት በውጥረት ሰዓት የሚወሰኑ ውሳኔ ከባድ በውጥረት ሰዓት የምትወስኗቸው ውሳኔዎች ቤቱን ገደል ሊከተው ይችላል ቆፍሮ ሊቀብረው ይችላል ከነ ልጆቻችሁ ሊያጠፋችሁ ይችላል እዚህ ቼክ አድርጉ ትክክለኛ ምላሽ እንዲህ አይነት ውጥረት ሲመጣ ትክክለኛ ነገር ካደረግን ቤታችንን እያፈራ እያደገ እያበበ እንዲሄድ ያደርገዋል በዚህ አይነት ውጥረት ሰዓት የማይሆን ውሳኔ ከወሰንን ቤታችንን ገደል ሊከተው የሚችል ነገር ነው በቃ ሌላ አይደለም ያልተበላ አላክም ቤቶች ምንድን ነው እያመሳቸው ያለው ተደብቀው አጥር ላጥር የምናወራቸው ስልኮች አይደሉ ቆልፈን ምንቼት የምናደረገው አይደለም ተደብቀን የምናደረጋቸው ነገሮች አይደሉም ወይ እነሱ ነገሮችን ለማስተካከል እንደዚህ አይነት ውጥረት ሳህል ላይ ትክክለኛ ነገር ማድረግ አለብን ትክክለኛ ነገር ብቻ ካደረግን ነው መፍትሄ አሪፍ የሚሆነው ውጤቱ አሪፍ አለ በለዛ እግዚአብሔር ይስቅባቸዋል ያላገጥባቸዋል የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራ ስጋት ያረፋል እስቲ አለው እግዚአብሔርን በሉ ነው እግዚአብሔር የሚላችሁ ስም ግድ እግዚአብሔር ይናገራል የሚሰማው ካገኘ ይናገራል ሌላ ነገር አይደለም የዚህ ዘመን ጠላት ቂጣ አይደለም ዶሮ አይደለም ሾሽላ አይደለም የተደገመበት የተቋጠረ የተፈለጠ ነገር አይደለም ስልክ ነው የዚህ ዘመን የቤቶች ውጥረት ይሄ ነው የድሮ ዘመን የቤቶች ውጥረት ትዳር ላይ መግባባት እንዳይኖር ችግር እንዲፈጠር የተለያየ ቦታ የተመተተበት መተት በየደጁ ይጣል ነበር አሁን እሱ አይደለም አሁን በየጅ ላይ በየኪሴ የገባብህ ይሁል ካላወክ የተመተተበት የሆነና ቤትን ያፈርስላል ቤት ሳጠራት ዘላ ቤት ውስጥ በስልኩ ትመጣባሃለች ሳጠሪው ቤትሽ ዘሎ በስልክ ውስጥ ይገባብሻል ቤት ማንኳኳም በተዘጋ ደጅ ይገባል ቤት ምንም ዘበኛ ማይፈልገው ዘውም ማለት ይችላል ግንኙነታችሁን ቼክ ቤታችሁ ውስጥ ውጥረት የፈጠረባችሁ ነገር ምንድን ነው ስለዚህ ውጥረት ካለ ውጥረቱ ምንድን ነው በጣም የተወጠረ ነገር ካለ ያ የተወጠረ ነገር ከመፈንዳቱ በፊት ማስተንፈስ አለብን። እኛ ቤተ ክርስቲያን ማክሰኞ ማክሰኞ ማስተንፈሻ ፕሮግራም አለ ሳርገን እናስተነፍሳለን ማስተንፈስ አለብን ውጥረቱ ማፈን ማለት የሆነ ቀን የሚፈነዳው ፍንዳታ ብሔራዊ ይሆናል የቤታችሁ ብቻ ሳይሆን የሀገር ይሆናል የትውልድ ይሆናል ይሄው በጣም ብዙ ሰው ያን ውጥረት ማስተንፈሻ ስለሌለው ቦታውን ስለማያውቀው ተወጠረ ተወጠረ ተወጠረና ጫለን ዶ ሲል አለቅ በገዛ በልህ የማስተንፈሻውን ቦታ ባለማወቃቸው እንዴት እንደሚተነፍስ አለማወቃቸው ሰው በገዛ ምክራቸው የመንገዳቸውን ፍሬ ለመብራት እውቀትን ጠልተዋልና ምክሬን አልፈቀዱምና የገዛ የመንገዳቸውን ፍሬ ይበላሉ ይላል አሁን በጣም ብዙ ሰው የመንገዱን ፍሬ ተቀብሎ እያለቀሰ ውሳኔዎቻችሁ ላይ ቼክ አድርጉ ውጥር ብለን ስናስቀምጠው ላችሁ የተወጠረ ስሜት ውስጣችን ሲኖር ካልተነፈስ ነው ህይወታችን ላይ የመጡ ነገሮች ልንገራችሁ ስሜታዊ መሆን ኃይለኛ ስሜታዊ መሆን ምናረጋቸው ነገሮች ሁሉ በስሜት የሚነዱ የምንወሰናቸው ውሳኔዎች በስሜት ላይ ሚነዱ ነገሮች ሁሉ ጤናማ ያልሆኑ ከፍተኛ የሆነ ስሜታዊነት ይታያል የተወጠሩ ስሜት ያላቸው ሰዎች ኃይለኛ ስሜታዊ በቤታቸው ውስጥ በጭቅጭቁም ስድቡ የሚያደርጉትም ነገር የተወጠረ መተንፈ አለ በምን መንገድ እንደሚተነፍሱ ስለሚጠፋቸው ኃይለኛ ስሜታዊነት ከፍተኛ የሆነ ጭንቀት እተው ይሆን ወይ ትታኝት ይሄድ ይሆን ትቶኝ ይሄድ ይሆን ቤቴ ይፈርዝ ይሆን ይህ ነገር ይበላሽ ይሆን ጭንቀት እንቅልፍ ማጣት ውጥረት ውጥረቱ ሳይተነፍስ ሲቀር ነዚህ ነገር መፍትሄ ሳይገኝለት ሲቀር በጣም ብዙዎች ተወጠረው የሚያምረው አልጋ ላይ እንቅልፍ አተው ሰላም አተው በሚያምረው ቤት ውስጥ በስጋት የዶሮ እንቅልፍ እየተኙ የሚያድሩ ቁጥር ስፍር የላቸው። ጭንቀት ኃይለኛ ጭንቀት ይፈር ሲሆን ቤቴ እንደዚህ ይሆን ልጆቼ ይነጠቅ ይሆን ነገሬ በላሽ ይሆን ነገ እንዴት ይሆን ስቃይ ውጥረቱ የሚያመጣው ከፍተኛ ህመም ጉዳት ብዙዎች እየታመሙ ነው እዚህም ትኖራላችሁ እየታመሙ ነው በመድኒት የሚኖሩ ብዙዎች ናቸው። ከውጥረቱ የተነሳ የታመሙ ሰዎች ኃይለኛ ቋሚ ማይግሪን ቋሚ ጨጓራ ቋሚ ስም ያለው በሽታ ባለቤቶች እየሆኑ ነው ብዙዎች ውጥረቱ፣ ጭንቀቱ ጥር ያለ ይህን ስሜት ይህን የተወጠረ ነገር እንዴት እናርግብ እንዴት ነው ውጤቱ ይህንን ነገር ማስተካከል የምንችለው የምናስተካክልበት ቁጥርአንድ ውጥረት ሲሰማን ምን እናድርግ ውጥረት ውስጥ ቁጭ ብላችሁ እየታመማችሁ እየተሰቃያችሁ ስሜታ የሆናችሁ የምትወስዱት እርምጃ ስሜታዊነት የተሞላበት እንዳይሆን ምንድን የደረገው ካላችን ቁጥር አንድ በቅርብ ላለን በጣም ለምናምነው በጣም ለምንወደው ለሚወደን ከኛ የተሻለ ጤናማ ግንዛቤ ጤናማ የሰከነ ማንነትና ሰብዕና ላለው የእኔ ለምንለው ሰው መተንፈስ አለ? ወይ ለባለሙያ መንገር አለ የሚሰማችሁ ውጥረት የሚሰማችሁ ስቃይ የሚሰማችሁ ጭንቀት የሚሰማችሁ ድንጋጤ ውስጣችሁ የተወጠረ ስጋት ውስጥ ካላችሁ የሚደረገው ውጥረቱና ጭንቀቱ ህይወታችሁን እያመነመናችሁ እየከሳችሁ የማይሆን አንዳንድ ሰው የማይሆን ነገር ወጥሮ ይዞታል በማይሆን ነገር የተወጠሩ ሰዎች አሉ ለምሳሌ ሁለተኛ ሳሙኤል 1ራ3ስት ላይ የንጉሱ ልጅ አምኖን ተወጠረ የማይሆን ነገር ውስጡ ገባበትና ውጥረት ውስጥ ገባ ያ ውጥረት ሰውነቱን አመነመነው መጽሐፍ ቅዱስ እንደሱ ይናገራል የአምኖን ክሳት ቀን በቀን ነበረ ይላል አምኖን የንጉስ ልጅ ነው ቤተመንግስት ያለው የሚበለው አልጣ የሚጠጣው አልጣ ሴፍ የሆነ ቦታ ነው ያለው ግን ወደ ልቡና ወደ ቀልቡ ወደ አይምሮ የገባበት ነገር ውጥረት ፈጠረበት ያ ውጥረት አከሳው ሰውነቱን አመነመነው ይህንን ውጥረት ለመተንፈስ የማይሆን ቦታ ይሄድ ላ ውጥረታችሁን የምተነፍሱበትን ቦታ ካላገኛችሁ ውጤቱ በዜሮ ምንድን የወጠራችሁ ምንድን ያስጨነቃችሁ እንቅልፍ የነሳችሁ ሰላም ያሳጣችሁ ሰውነታችሁን ያመነመነ ህይወታችሁን ያመነመነ ረፍት የነሳችሁ ነገር ምንድን ነው አምኖን ተጨነቀ ያጎቱ ልጅ ምን ሆነ ነው ንገረኝ ንገረኝ ምንድነው ቀን በቀን እኮ ነው ንገረኝ ሲለው የነገረውን ነገር ሰማና አታካብዳል ባክቶዋል እና ሰዎች ውጥረታቸውን ክለብ ላገኙት ሰው ይነግሩት ማአት እኮ በሽተኛ ነው ያለው ሀገሩ ላይ ክለብ ላገኙት ሰው ውጥረታቸውን ተራ ቦታ ላገኙት ሰው ውጥረታቸውን መንደር ላገኙት ሰው ውጥረት ጫት ቤት ላገኙት ሰው ውጥረታቸውን ይነግሩት ከናንተ ላልተሻለ ሰው ውጥረትን አትንገሩ? የተጨነቃችሁበት ነገር ቦታውን አገኙት የትጋ መቼ መናገር እንዳለባችሁ መተንፈስ እንዳለባችሁ ሰው መተንፈሻ ይፈልግ ይላሉ አንዳንዶች አውርተው ምንም ሳላወራ አሁን ምን ይሰማሻል ሲ አልተወቁ መርፊ የሚዋጣ አልተሰጣቸው ረፍት በቃ ከላያቸው ላይ ውርድ ከዛስ በኋላ ትክክለኛ መጽሐፍ ቅዱሳዊ ምክር ዋ ውጥረቱ ተፈጥሮ አላሁ ውጥረቱ የሚያመጣውን ዳሜጅ ለመቀነስ ትክክለኛ ቦታ መተንፈስ ውጥረቱ ተፈጥሮ አው ውጥረቱ የተፈጠረውን ውጥረት የማይሆን ቦታ መናገር ሬሳህን እንትን ቀብርህን ያቋፍረሃል ዮናዳ የሚባለው አጎቱ ልጅ አቋፈረው አታካብድ አሞኛል ብለተኛ ይዱና አንብቡ ትለተ 13 አሞኛል ብለተኛ አባት ሊጠይቅ ሲመጣ እንጎቻ አተጋግርልኝ ትማር መታበል አሁን ይሄ ቀላል ነበር ይሄን ውጥረት እዚህ ቸርች ይመጣ እናራክፍለት ነበር ቲስ ባለጌ ብትለው ይለቀዋል ምንም ሌላ ጸሎት ራሱ ያስፈልገው ስድ በቃ ይሄ ገንጥሎ ይጥልልሃል ቅንድብህን ገጥመ ትሄዳል ኮትህ ጨሶ ትሄዳለ ወደ ቤት ሌላ ትምህርት ራሱ ያስፈልገው ተግሳጭ ነው ዘለፋን የአንዳንድ ሰዎች ፈውስ ያለው ዘለፋ ውስጥ አይደረግም ነውር አደል እንዲ አንተ አንቴ ንጉሥ አባት አሳዝነ የእስራኤል መብራት ተብሎ የተቀመጠ የእሱ ልታስነውር ነው ስድ በአለጌ ቢባል ይለቀዋል ግን ምን አለው ተኛ ከዛስ እንጎቻ ትጋገር በል ከዛስ ስትመጣ እንኮቻ ስትመጣ እንኮቻ ማድረግ ነው ሶማል ወይኔ መገለጥ እግዚአብሔር ይባርካ አሉ አማካሪው መከረው አንዳንድ ሰዎች መካሪዎቻችሁ ከእናንተ ማይሻሉ በሽተኛ ሰዎች ታማክራላችሁ ጉርጓዳችሁ ሊቆፍሩላችሁ ሚስቴኮ ምናም ብለስ ታማክር ባክተባት በላዩ ላይ ደረበባት ትጦዝላለች ብሏል አንዱ የምናቀው ሰው ሲመክረው ጓደኛው ማለት ነው ሚስት አስቸገረቻው ትገባና አለው ጓበል ጓበል ምንድን ነው ግባና ቃ ሰባብር ከዛ ድሬሲንግ ላይ የነበረውን ሽቶ ምናምን ተረምስምስ ልጅቶች ነክል ሲለው አንተ ሽር አለጃል ይሁ እንደዚህ አይነት ያበደ መካሪ ቃስ ጨርሳ አንዳንዱ ይመክራል እንበ ያለጫው ቃላ ደና ሽንኩርት የሆነች ገና አሪፍ ልጅን ኳ አስተዋውቃ ለእሱ አንተ ይዘና እንደውም ዝጋት ስልክ አታንሰ ተውንጃ አለዋ በቃ ልክ ትገባለች ደሞም ሴት ብሎ ይመክራል ከዛ ተሰማለ ትግል አለ እውነት ነው እውነት ነው ሰውዬ በቃ ይህን ያስገቡልሃል የው የምር የተመከርክ ይመስላል ትመረቅናል ቤትህን ቆፍረው ከነልጆች ሊቀብሩ እንደሆነ አጣቀ ምክሬን አልፈቀዱ የመንገዳቸውን ፍሬ ይብላሉ አላዋቂዎችን ከውቀት መራቅ ይገላቸዋል ይሄ ምክር የሚያስፈልጋቸው ሰዎች ርቀዋል ደስ የሚለው ቢርቁም የገቡበት ጉርጓድ ገብተን እናደርስላቸዋለን መልክቱ የገቡበት ገብቶ አሁንማ እያሳደድኩ የገቡበት ገብቻ ያለሁኝ መሸሽ አይችሉም ጫት ቤታቸው ሄድላችኋል ይገላችኋል ከእውቀት መራቅ ሰነፎችንም ችልተኛ መሆን ያጠፋቸዋል ይ ትጠፋለ እግዚአብሔርን ምክር እንቢካልክ ትክክለኛ ምክር እንቢካልክ መተንፈሻህን የማታቅ ከሆነ መተንፈሻህን ታጠዋለ ለዘላለ አምኖነን መከረው ይህንን ምክር ከሱ የተሻለ ትማርን ቢያዋራ ተመክረው ነበር ትማር የፕሪንስፕል ሰው ናት መቶ እንጀራውን እንጎቻውን አድርሽ ያለው ስትለው ሰዎችን እውጡልኝ ብሎ ሰዎች ሁሉ አባረረ ይሁን በሽታ ሲይዝህ ምክርን ስትል ሰው ያስጠላሃል ምልክቱ ነው እሺ በነገራችን ሰው ካስጠላችሁ በተለይ እኔ ካስጠላችሁ በቃ ኦረዲ ጉድጓዳችሁን ቁፋሮ ጀምራችሁ እኔ ምንም ጉዳይ የለኝም ከእናንተ ጋር እንድትድኑ ነው እኔ ካስጠላው እኔ ከደበርኩ እኔ በተለይ ካስጠላው በቃ እመነኝ ጉርጓደህን ቁፈሩ ጀምራል እንድትድን ነው እንድትድን ነው ይላል አንተ በሽታው ሲብተሙ ልትሞት ስትፈልግ ውጥረትን በትክክለኛ መንገድ ይዘህ ማትሄድ ከሆነ ሰው ያስጠላል። በተለይ መካሪ ያስጠላል እውነት የሚናገር ሰው ያስጠልል ውጡልኛለ ይላል ሰዎችን ሁሉ አስወጣ ከቤት ከዛ ላይ ሰፈረባት ከዛ እሷ ምን አለችው እንጂ ወንድሜ የአባቴ ልጅ ተው ተው እባክ እኔ ነውሬን የተሸከመው አሉ ነውር ደፍረኝ ነውሬን አንተም እኮ በእስራኤል ዘንድ እንደ ምናምንቴ ሰው ትሆናለች ፕሪንስ ታቃለች የፕሪንስ ፐሰው ምናምንቴ ትሆናለህ መሬት ላይ ምናምንቴ ትሆናለህ እኔስ ነውሬን የለም ኦረድ እዚህ ላይ ወጥቶበታል ውጥረቱ እንደ ቢጫ ማን ይገላግልሃል ተው ስትባል ተው ምክር ስሙ ወደ ዘለፋ የተመለሱ ከመንፈሴ ያፈስላችኋለሁ ቃሌን ደግሞ አስተምራችኋለሁ እጄም በዘረጋው ጊዜ ግን ማንም ስላላስተዋል ምክሬን ስላልፈቀዳችኋል ድንጋጤው ይመጣል ማአቱ ይመጣል እንደ ጎርፍ ትጥለቀለቃለች ያኔ ትሹኛላችሁ አታገኙኝም ዛሬ በደህና ጊዜ ብትሰማው ይሻላል እግዚአብሔር ይናገራል የማይለወጠው ለዋጭ ውጥረትህን የምትተነፍስበትን ቦታ ለይ ውጥረት ይተነፈሳል ቦታው ለሄደ ተንፍሰው አይ ካልክና የማይሆን ቦታ ሄደ ከተነፈስከው መቃብርህን ያቋፍረሃል ለአምኖን አቋፈረው ያጎቱ ልጅ ልክ እሷን የደፈራት ደግሞ የሚገርማችሁ ነገር ይህ ውጥረት በትክክለኛ መንገድ ሳትፈቱት ስትቀሩ አንድ ቀን ነው ከእናንተ ጋር የሚቆየ ሱ ስሜት በማግስቱ ያስጠላችኋል ደፈራት ወዲያውኑ ጠላት ይላል ከወደዳቱ ውድልቅ የጠላት በለጠ አይገርማችሁ ጠላት ይላል ወዲያው ከዛስ ከዛ በኋላ ወንድም እየያዘው ፕሮግራም አወጣለት የሚገልበትን ቀን ከዛ ደገሰለት በድግስ ላይ ግብዣ ያለው ሊበላ ሲመጣ እየጋበዘ ገደለው ምክሬን ስላልፈቀዳችሁ ድንጋጤ እንደ ጎርፍ እግዚአብሔር ማስተዋል ይስጠኝ ስለዚህ የቅርብ ጓደኞቻችሁ በጣም ለሚሻሉ ከእናንተ የተሻለ ህይወት ላላቸው ከእናንተ የተሻለ ቤት የሚመሩ ከእናንተ የተሻለ የሚያስቡ ከእናንተ የተሻለ መንፈሳዊ አቋም ያላቸው ስርዓት ያላቸው ሰዎች ካሉ ተንፍሱ አለበለዚያ ባለሙያ ጋር ሂዱና ተንፈሱ የሚረዷችሁ ጋር የሚያግዟችሁ ጋር የሚሰሟችሁ ጋር ሂዱና ተንፈሱ የተፈጠረ ነገር አውሩ እኔ ለማለም ብላችሁ ተወጠራችሁ ያ ውጥረት ጭቅጭቅ ሰላም ማጣት ህመም በሽታ ይዞባችሁ ቁጭ ካላችሁ እናንተ ልትሞቱ አትድኑ ራሳችሁን ነው የምታጠፉት ስለዚህ ተንፍሱት ተንፍሱት ቀለል ይላል ከዛ በኋላ ዊዝደም ነው የምታገኘው ጥበብን ትወስዳለ። እውቀትን ትወስዳለህ ከዛ ቤትህ ታሟላሁ እንዴት እንደምታድነው መድኃኒት ትገዛለ መድኒት ይዘህለ ትሄዳለ ቤትህን የምታድንበት እድል ታገኛለ ስለዚህ ቤታችሁ ውስጥ ያለውን ውጥረት በተለይ በቻት በተለይ ከተለያየ ተቃራኒ ፆታ ጋር ባለ የማይገባ ግንኙነት የተፈጠረ ፍርሃትና ጭንቀት ካለ እሱን ጭንቀት የባሎቻችሁን ወይም ሚስቶቻችሁን ፈቃድ ማግኘት አለበት ፍቃድ ካላገኘ ከዛሬ ጀምሮ አቁሙ አቁሙ ግድ በፈንጅ ነው እየተጫወታችሁ ያላችሁት ጤነኛ ስሜት ካየላችሁ ከዛ ሰው ጋር ስታወሩ ወይ ስትገናኙ ጤና ከወገበታች ችግር የሚፈጠር ከሆነ አቁሙ ትሞታላችሁ የማይለወጠው ለዋጭ የሚመከራችሁ ይህን ቤታችሁ ውጥረት ውስጥ ያለ ቤታችሁ ውስጥ የሚጠሩ የስልክ ጥሬዎችና ቴክስቶች ረብሻ የሚፈጥሩበት ሁኔታ ላይ ካላችሁ ሬድ ፍላግ ነው ቶሎ ቆም በሉና እሱን ነገር ሶልቭ አርጉ እሱን ደብቄ ሄዳለሁ ብትሎ የደበቃችሁት ራሳችሁ ፈንጅ ነው ኋላኪሳችሁ ፈንጅ በሰዓት የሚፈነዳ ፈንጅ ይዛችሁ እየሄዳችሁ ነው እናንተንም ቤታችሁንም ከማጥፋቱ በፊት አማካሪ ይኖራችሁ እንደ አምኖን አይነት እንደ አጎቱ ልጅ አይነት ካዝኔ ምናምን ይያላችሁም አይሆን አማካሪ ይዛችሁ ቤታችሁን አታጥፉት ትክክለኛ ሰው አማክሩ አብሮ መሸታ ቤት የሚያማሽን ሰው አማክረህ የሚመክር ውሽ ማያዝ ነው ሚል እሚመክር ሼት አባቷ አቃጢሁ ደውይለት ለክስሽ ነው የሚሏችሁ ነው የሚሏችሁ እማይሆን ሰው ስታማክሩ ችግሩን ያባብሱባችኋል ለችግራችሁ መፍትሄ አይሰጧችሁ በችግራችሁ ላይ ችግር ይጨምሩባችኋል ህይወታችሁን ወደማትወጡት መመሰቃቀል ውስጥ ይዞባችሁ ይሄዳሉ ምክር ኬት ነው እየተቀበላቸው ያላችሁት አላዋቂዎችን ከውቀት ምራ ይገላቸዋል ይገላቸዋል ሰነፎችን ችልተኛ መሆን ያጠፋቸዋል የሚለው ይሄንን እግዚአብሔርን ስሙት ተመከሩ ቤተ ክርስቲያን ከመጣችሁ የጳፍራ ከመጣችሁ ምን ነገረው ይሄን አንደኛ እግዚአብሔር ፍቃድ እንድታቆን ነገር ሁለተኛ እንመክራለን እንመክራለን መሬት ላይ ያለው ቆይታችሁ ጤነኛ እንዲሆን ጓዳችሁ ጤነኛ እንዲሆን ጓደኝነታችሁ ጤነኛ እንዲሆን ህብረታችሁ ጤነኛ እንዲሆን ስጋትና ፍርሃት እንዳትፈጥሩ ቤታችሁ ላይ ኑሯችሁ ላይ ጭንቀት እንዳትፈጥሩ ጭንቀት ካለ ጭንቀቱን አርግቡት ቶሎ ተንፍሱት እንደዚህ አይነት ችግር ካለ እነሱ ችግሮች ወዲያው ነው ሶልቭ የሚደረጉት መጽሐፍ ጠላትን ከፊት አውጥቶ አጥፋው ይልሃል እግዚአብሔር ጠላት አያጠፋልህ ያወጣል እንጂ ሰነፋትኑ አትኑ እግዚአብሔር ጠላት አያጠፋ ሂዱ ይሽሩኑ ሆይ በሰማያት ላይ ለረዴት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም መኖሪያ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው ይልና ጠላትህን ከፊትህ አውጥቶ አጥፋው ይልሃል ነው እግዚአብሔር አሁን ጠላታችሁን አውጥቶ እያሳያችሁ ነው ታጠፋላችሁ አታጠፉም አናጠፋም ካላችሁ ያጠፋችኋል እሱ ችግር የለበትም ጠላት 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 ነው ሀሳቡ መንገድ ላይ ለወዳጅነት አይቀይርላችሁ ቤታችሁን መወጠር የጀመረው ሰይጣን የበትንላችሁ ጠላታችሁን አውጥቶ ሲያሳያችሁ ቶሎ አጥፉት እንዴት ነው የምናጠፋው ድም ድም ብለን አይደለም ብሎክ የሚባል ነገር አለ እሺ አው ኢግኖር የሚባል ነገር አለ ኖ የሚባል ነገር አለ ግልጽ መሆን የሚባል ነገር አለ ከዚህ ቀን ጀምሮ የሚባል ነገር አለ አቋም የሚባል ነገር አለ ቆራጥነት የሚባል ነገር አለ ጨካኝ መሆንን ይጠይቃል አይኖ የተለመደ ነገር በአንድ ጀንበር እንደማይለቃቃለው ግን ጀግና መሆን ይጠይቃል ከእግዚአብሔር እርዳታ መጠየቅ ይፈልጋል የተለመዱ በጣም ውስብስብ ነገሮች እንዳሉ አውቃለሁ ከነዛ ነገሮች ውስጥ ለመውጣት ጨካኝ መሆን ከእግዚአብሔር ጋር መጽናትን ይጠይቃል መቆምን ይጠይቃል ኃይልን በሚሰጠኝ በክርስቶስ ማለትን ይጠይቃል ከውጥረት ቤታችሁን ለማዳን አንደኛ ሱ ሁለተኛ ዞር ማለት መጽሐፍ ቅዱስ በጣም የሚገርም እኮ መጽሐፍ ነው ሽሹ የሚለን ነገር አለ እውነት ውሸት ሁሉ ነገር ላይ ተጋፈጡ አይል ሽሹ ከክፉ የጎልማስነት ምኞት መንበሉ ሽሹ ውጥረት ሲፈጠር ማሸሽ ውጥረት ከተፈጠረባችሁ ርብሽብሽ የሚያደረጋችሁ ነገር ከተፈጠረ ምንና ርግዛው ተዘብስበ ጌታዊ እርዳኝ ምናም አትበል ሽሽ ነው የተባልከው ተነስና ሩጥ ሩጥ ጥፋ ከዛ አካባቢ ሰፈር ቀይር ቤት ቀይር አካባቢ ቀይር ከፈለግ ሀገር ቀይር መስሪያ ቤት ካለ ቀይር ካለ ቀይር ውጥረት ካለ ሁለተኛ የምናደርገው አካባቢ መቀየር ውጥረት የሚያስጨንቀን ነገር ካለ የሚያወከን ነገር ካለ እዛ ቦታ ስንሆን የምንፈተንበት ነገር ካለ ወደ አይምሮችን እየመጣ የሚበጠብጠን ነገር ካለ እርብሽብሽ የሚያደረገን ነገር ካለ ውጥረት የሚፈጠርብን ነገር ካለ ሙቭ ማድረግ ሁለተኛ ዊዝደም ይሄድ ከአቅም በላይ የሆነ ጭንቀት ካለ እየሄዳችሁ ጭንቀት ውስጥ ንክር አትበሉ የሚረብሻቸው ነገር ካለ ከዛ አካባቢ ዘወር ሀይል ተሰልፎ ሲመጣባቸው የሚደረገው ዘወር እሺ ጊዜ ጀግና ብትሆን ዳዊት የገዛ ልጁ አቢሴሎም ሲመጣበት ዘወር አሰልፎ በኬብሮን አቢሴሎም ነግሶ ላስ ብሎ ጊሹር ይሄዳለሁ ብሎ አታሎ ሄዶ ሰብስቦ ሰዎችን ልክ በሱ ላይ አካቂጦፌል ጋር ተማክሮ እንደመጣ ሲያቅ ዳዊት ሰዎቹን ይዞ ወደ ደብረዘይ ተራራ ሸሸ ይላል ዳዊት ይሸሻል ዳዊት ጎሊያ አድን የጣለው ጀግና የእስራኤል መብራት ይሸሻል ልጁን ይሸሻዋል ውጥረት ይዞበትን የመጣው ጭንቀት ይዞበትን የመጣው ያቃዋል ምን እንደሚያደርገው ያቃዋል ግን ዘወር ጭንቀት ሲፈጠር የሚያስፈራ ነገር ሲገጥማችሁ ውጥረት ሲፈጠር ዘወር በሉ እያለቀሰ ወደ ደብረ ዘይት ወጣ ይላል ዳዊት በአዶግሩን እግሩን እያለቀሰ ቤተ መንግስቱን ጥሎት ዞራል ውጥረት ሲፈጠር ሽሹ የክርስትና አንዱ ስትራቴጂ ይሄ ነው መሸሽ ማሸነፍ ነው አትድረቁ ሽሹ አካባቢ ላይ የሆነ ውጥረት ካለበት አካባቢ ላይ ካላችሁ ሽሹ የምትረበሹበት ቦታ ከሆነ ያላችሁ ሽሹ ሽሹ ብላችሁ አትገላገሉት የጎልማስነት ምኞት ብርፍርሽ የሚያደርግ እንቢያውክ ነገር ካለ የኋላ ማሽ ያስገባና ርገ ሳታሳይ ላጥ በል ከባቢሎን ሴት ልጅ ጋር የምትኖር የጽዮን ሆይ ኮብሊ ይላል መጽሐፍ ኮብሊ መኮብለል ታውቃላችሁ ጭንቀት ያለበት ቦታ ላይ ያላችሁ ሰዎች ኮብልሉ ቶሎ ዞር በሉ እግዚአብሔር ምንድን ነው የሚያደረገው መጽሐፍ ከቀስት ፊት ያመልጡ ዘንድ ለሚፈሩት ምልክትን ሰጠሃቸው ነው የሚሉ ይላል እግዚአብሔር እንደ አጠገባቸው ያለውን ሰው ዞር በልና ሽሽ ተብልሃል በሉት ሽሹ ጀግና ጀግና አትጫወቱ ስፔሻ በውጥረት ሰዓት ውጥረት ባለበት ሰዓት ሽሹ ካልሸሻችሁስ የሆነ እንትን አለ እና አስረስ የሰሩት ድራማ ትዚላቸኋል አልጠረጠርኩም ነበር እስቲ ጉዱና ያለው ብዬ ሲያቅፈኝ ዝም አልኩት እስቲ እሚል ስለ ዝም ብዬ ሄድኩኝ ጉዱና ያለው ብዬ ዝም አልኩት ካ ያለው ልብሴ ና ለቀ እስቲ ጉዱና ያለው ብዬ ዝም አልኩኝ ከዛ ስቲ ጉዱና ያለ ጡት መያዣን ሲያልቀ እስቲ ጉዱና ያለው ብዬ ከዛ ጉዱን ምናምን የለም ጉድ ከመሆንሽ በፊት ንኪው ንኩት ማምለጥ ከፈለጋቸው ውጥረት አለ የእናንተ ቤት ውጥረት ምንድን ነው አሁን ያልኩት ነገር እኔን አይመለከተኝም የምትል ሰውዬ ካለ የሚመለከትን የሚቀጥለው ሳምንት ይዤ ልመጣል ዛሬ ግን የሚመለከታችሁ ሰዎች የምትሰሙ ከሆነ ምክርን ስሙ አላዋቂዎች አትሆኑ አላዋቂዎችን ከእውቀት መራቅ ይገላቸዋል ነው የሚለው መስሏችሁ አጉል ወንድ ወንድ አትጫወቱ ውጥረት ቤታችሁ ላይ አካባቢ ላይ ያላችሁ ሰዎች ከዛ አካባቢ ሽሹ ቤታችሁ ላይ ውጥረት ያመጣባችሁን ነገር ለመገላገል ተንፍሱ መድኃኒት ውሰዱ ዳኑ ተስተካከሉ ያበላሻችሁትን አስተካክሉ የማይሆን ጓደኝነት ከኤክስ ጋር የማይሆን ጓደኝነት ከአሰሪዎቻችሁ ጋር የማይሆን ጓደኝነት ከትሬነር ጋር የማይሆን ጓደኝነት ከሆኑ ከሆኑ ሰዎች ጋር ጀምራችሁ የምትሞዳሞዱ ሰዎች ኤክስ ነው የምትሆኑት ይቅርባችሁ ቤታችሁ አደጋ ውስጥ ይወድቃል ዛሬ የሚሰማችሁ ስሜት ብቻውን አያድናችሁ የሚያድናችሁ የእግዚአብሔር ድምፅ ነው የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራ ስጋት ደግሞ ያርፋል ስለዚህ ውጥረት ምን ውጥረት ሲደርስብን የደረሰብን ውጥረት ካለ እሱን ለእድገት ለትምህርት ለመሻሻል እንጠቀምበት ውጥረት ውስጥ የገባንበትን ሰዎች ገብተን የተገኘን ሰዎች ሶስተኛ የምናደርገው ያለንበትን ቦታ ተምረንበት እንውጣ ኦኬ ለካ እንደዚህ ነው አንዳንድ ሰዎች እኔ ጓደኞቼ ሁሉ ወንዶች ናቸው ሰዎች አሉ ወንዶች ናቸው ጓደኞቼ በማለት ሰው አይጠረፍ ማንደኞቹ ወንዶች ናቸው ያልሻቸው ሰዎች ውስጥ ብቻ ሽን ያገኙሽ እስቲ አንዳንድ አንድ መለኪያ ንኩ በቃ ይዛር ፈረስ ላይ ተቀምጦ ሲፈረጥ ተገኘዋለሽ ወንድ ማመንከን ወንድ ወስቲ አብረሽ ወጭት ሁላችን ከተፈጥሮ ውጭ መሆን አትችሉ መጥፎ ነው ስለዚህ ተማሩበት ኦኬ ምን እናርግ ባውንደሪያ ብቻ አንዳንድ ጉዳዮች ላይ ጥንቃቄ አርጉ ውሃ እያሳሳቀ ነው የሚባለው አይነት ተረት ማለት ነው ውስጥ የሚመጡ አንዳንድ ነገሮች ላይ ጥንቃቄ ያርጉ እንደ ቀልድ ነው የሚጀመረው ምንም ነገር አንድ ጊዜ መጥቶ ዘፍ አይልባችሁ መውጫው ይከብዳችኋል እንደ ሱሱ ነው የቁልቁለት ሩጫ ጀምራችሁ የምትቆሙበትን ቦታ አጣቁት ቤታችሁን ይዞባችሁ ገደል ይሄዳል ተማሩበት ቤታችሁ ውስጥ ውጥረት ፈጥሯል አይገርምም እንደዚህ ይፈጥራል ብዬ አልጠበቅኩኝም ስለዚህ ዛሬ እግዚአብሔር አስተምሮኛል ቤቴ ላይ ውጠት የሚፈጥሩት እንደዚህ እንደዚህ ነገሮች ከዚህ ቀን ጀምሮ በእኔ ህይወት ላይ አይሆን እማርባቸዋለሁ ለምንድነው ነው ተደብቄ ስልክ ማውረው ለምንድ ነው ተደብቄ ቻት ማድረገው ለምንድ ነው መደበቅ ያስፈልገኝ ኦኬ የሄድኩበት መንገድ እንደዚህ አይነት ሌባ እንድመስል አድርጎኛል ስለዚህ ከዚህ ቀን ጀምሮ ብሎ መማር አለበት አለበት አሁን ያለው አሁናዊ ውጥረት ይሄ ነው ስለዚህ ተንፍሱ አንድ ስለዚህ ሽሹ ሁለት ስለዚህ ተማሩበት ሶስት ይህንን ይዛችሁ ቀጣዩን ዘመን እግዚአብሔርን እያከበራችሁ መኖር ይሁንላችሁ የማይለወጠው ለዋጭ ቤታችሁን በውጥረት የሞላባችሁ ያስጨነቃችሁ ስልክን ከዚህ ቀን ጀምሮ እንዲሌታር ያስጨነቃችሁን ቤታችሁን ያወከባችሁን ከሚስት ጋር ከባልሽ ጋር ውጥረት ውስጥ የከተተሽን ፍሬንድሽፕ ምናምን ያልሽውን ነገር የባልሽን ወይ ሚስትህን ፍቃድ ካላገኘ ሰርዝ ህገ ወጥ አካሄድ ስለሆነ ይህን ህገ ወጥ አካሄድ ይሄዳለው ንጹ ነው ውስጤ ምናምን የሚስትህ ፍቃድ ከሌለበት የለበት የባልሽ ፍቃድ ከሌለበት የለበት ኖርማል ነው ኖርማል አደለም ኖርማል አለመሆኑማ ይሄው ቤትሽ ውስጥ እኮ ምልክቱን እያየነው ነው ውጥረት ፈጥሯል ይሄ ውጥረት ምን ይደረግ ከወጥሮ መጨረሻ ላይ ምን ያደረገዋል ቤቱን ያፈነዳዋል ከፈነዳ በኋላ ከአምስት ዓመት በኋላ የፈታችው ልጅ ተብለሽ እናቀሻለን ወይ እንደ ሴትዮ ትሰድብኛለሽ ማለት አሁን እናንተ ድለኞች ናችሁ ስሙኝ ይሄ የምነግራችሁ ነገር የብዙ ሰዎችን ቤት ያፈረሰ ውጥረትን በጊዜው ሀንድል ማረጋቀቷቸው ውጥረትን በጊዜው ሶልቭ ማረጋቀቷቸው ያ ውጥረት ተወጥሮ ተወጥሮ ፈንድቶ የብዙ ሰዎችን ቤት አጥፍቷል አሁን ሳወራ ይሄ የእኔ ጉዳይ ነው የሚሉ ቁጥር ስፍር የላቸውም አሁን ቤታችሁ ውጥረት ውስጥ ያለ ሰዎች የእነዛ ሰዎች እድል ፈንታ የእናንተ እንዳይሆን እግዚአብሔርን ስሙት የሚሰማኝ ቢኖር በእርጋታ ይቀመጣል ከመከራ ስጋት ደግሞ ምን ያደርጋል ያረፋል እስቲ ሰማዋለሁ የሚል ሰዋል እግዚአብሔርን መስማት የሚፈልግ ተነሱ እናቆሙ በእግዚአብሔር ፊት እንጸለያለን አብረን ክብር ለእግዚአብሔር ይሆን በምንም አይነት ሁኔታ ውስጥ ውጥረት ውስጥ ያላችሁ ሰዎች ከውጥረት የምትድኑበት መንገድ ይሄ ነው ስሜታችሁን ቼክ አድርጉ አጠገባችሁ ያለውን ሰው ራይት ማግኘቱን እርግጠኛ ሆኑ ከዛ በኋላ ያሉ ችግሮች ካሉ ሽሹ አምልጡ መጽሐፍ ነው የሚናገረው በምንድን ነው መሸሸው ይኸው በእግዚአብሔር ቃል ላይ ተንጠልጥዬ ማምለጥ እግዚአብሔር ማስተዋል ይስጠን እንጸለያለን መንፈስ ቅዱስ እናመሰግናል ምትወደን አንተ ነህ ምትመክረን አንተ ነህ አንተ ትልቅ ነህ ቃል ወደዋል ጅምጽህን ወደዋለ ብዙ ምርኮ እንዳገኘስ በቃልህ ልቤን ደስአለ የሰላሜ ምንጫአንተነኸ መተኪያና ህኩያ የለህ ሰላሜ የሰላሜ ኢየሱስ መተኪያና ህኩያ የለህ ብዙ ምርኮ እንዳገኘሰ በቃልህ ልቤን አለ የሰላሜ ምንጫንተነህ መተኪያና እኩያ የለህ የሰላሜ ምንጫንተነህ መተኪያና እኩያየለህ ጌታ ሆይ እንሰማሃለን ዘለፋህን ተቀብለናል ምክርህን ተቀብለናል ተግሣጽህን ተቀብለናል በአንተ ምክር ምራን ጌታ ሆይ ለራሳችን አሳልፈ አትስጠን ጌታ ሆይ የሚሰማኝ ቢኖር በርጋታ ይቀመጣል ብለህናል እኛ በርጋታ መቀመጥ እንፈልጋለን እንሰማሃለን ቃልህን እንሰማለን የምትለንን እንሰማለን አድርጉ የምትለንን እንሰማሃለን ሁኑ የምትለንን እንሰማሃለን በጌታ በኢየሱስ ክርስቶስ ማስተዋለን ስጠን አሁን ውጥረቶቻችን የምንተነፍስበትን መንገድ ስላሳየህን እግዚአብሔር ሆይ ከውጥረታችን የምንወጣበትን መንገድ ስለጠቆምከን ከዚህ ቀን ጀምሮ ጤናማ የሆነ መፍትሄ ቤታችን አግኝቶ ፍርሃትና ስጋት ውጥረቱ ቀንሶ ጠፍቶ ሰላም በቤታችን ረፍት በቤታችን በጓዳችን በትዳራችን በእያንዳንዱ እንቅስቃሴያችን ላይ እንዲበዛ እንለምንሃለን ክብር ሁሉ ላንተ ይሆን እናመሰግንሃለን